السلام عليكم ورحمه الله وبركاته يسمعني في جواب يا ولد هو صار يسمع ይሰማል እስኪ መስመር ላይ የገባችሁ አሳውቁ ይባረክላህ ፊኩም ይሰማል መስማቱን እስኪ ቼክ አርጉልኝ ኦኬ ይሰማል ሳዳም ያላ ባረክ ሸር አድርጉት በተለያየ ግሩፖች ኢንሻአላህ ኦኬ ኢንሻአላህ ይሰማል ለሌሎችም ሸር አድርጉት እስኪ በየግሩፖቻችሁ ሸር አድርጉት ሌሎችም እንዲመጡ ጋብዛችሁ ኢንሻአላህ ባረክላህ ፊኩም ለምን አትቀበለኝም ماشي منو مكبلو ماشي استاذ وحيد عمر يسمى البلانيال الله يطبق حبيبي جزاك الله خير ماشي حساب مجلس متفلقو زاري مساطف متفلقو بميسنجر لي ود بوالا لي مغبات تشلالاچو معناتنو ان شاء الله كلاتشو مساطف تشلالاچو معناتنو تنش اسكم يجيبو درس اوكي ماشي ماشي ليوچ مشار ادرغول ان شاء الله بارك الله فيكم بملاو عالم تگني وداجوچاچن بدگامي اندمنا مشاچو يكوسرتيوبن سب انتن لينك مز اسكمچالو يچالاچو سبسكرايب ارغو ليوچ ادرسواچو زاري مننگاگربت ويم دمو حسابين مسنزربت گوداي የትላንት ነውን ክስተት በተመለከተ ትላንት ጅሙዓው ያየነው ነገር አለ ያንን ክስተት በተመለከተ ያንን መነሻ በማድረግ ሐሳቦችን ወደናንተ አሻግራለሁ እናንተ ማሳብ ሰጥቶታላችሁ ማለት ነው ኢንሻአላህ ስለዚህ ቢያንስ 100 ሰው እንኳን ይሙላ 100 አልፏል እሺ አሁን ትንሽ ሰዓት መሸት ያለ ይመስላል ሌሎቻችሁም ሸር አድርጉት ባረከላሁ ፊኩም ምናነሳቸው በዝርዝር ማነሳቸው ሐሳቦች አሉ ለምሳሌ አክል የችግራችን መውጫ መንገድ ምንድነው ጥራቶቻችን በራሳችን እርስ በርሳችን ያስተሳሰሩብን ገመድ በነገራችን ላይ ጥላቶች ባለፈው እንደነገርኳችሁ እነሱ በራሳቸው አስረውናል በያላምንም ግን እኛ እርስ በርሳችን እንድንተሳሰር ራሳችን በራሳችን በራሳችን ገመድ አስረውን እንዳንላወስ እንዳንነጋገር ያደረጉብን ሁኔታ ነው ያለው ብየነው ማምነው ስለዚህ እሱንም አነሳለሁኝ ስለዚህ እንዴት ነው ያንን ገመድ በጥሰ መውጣት ምንችለው ማለፈኝ ምንችለው እንደ ሙስሊም ማህበረሰብ ሚለው ነገር አነሳለሁ ባረከላሁ ፊኩም በመጀመሪያ ደረጃ እንግዲህ ይሄ ማነሳው ሐሳብ የባለንም ድርጅት የባለንም ቡድን ወክ ያርለም የራሴ የሚሰማኝን እንደ ሙስሊም ማህበረሰብ ይሄ ሙስሊም ማህበረሰብ የደረሰበት ያለው ሁኔታ የደረሰበት ያለው ችግር ወይም ደግሞ አሁን የተከሰተበት ችግር ምን ቢሆን ሊወጣ ይችላል ከዚህ ችግር የሚለውን ጉዳይ ነው ማነሳው ስለዚህ ከምንም አይነት ጋራንቲ እንዳትሉት የኔ ሐሳብ ብቻ ነው ከተሳሳትኩም ንልኝ የተሳሳትኩት አዩቤ አይሰማም ድምጹ ትንሽ ጨምር ይያልከኝ ነው አይሰማም አይ ቲንክ ቢሰማ ይመስለኛል ወይም ኤርፎን ከመጠቀም አለብኝ ማለት ነው እስኪ ድምጹን እስኪ ነገሩኝ እስኪ ድምጹ ምናልባት ኦኬ ድምጹ እንዴት ነው አዩብ ትንሽ ጨምር ያለኝ ነው ወደ በኋላ ላይ ትንሽ ሞቅ ያለኝ ሲሄድ እንትን ላለው ጨምራለሁ እንግዲህ ጆሮ እንዳትይዝ በኋላ ላይ አላኩል ይላል ሁላችንም የራሳችን የበኩላችን ድርሻ መወጣት ስላለብን ያንን መሰረት በማድረግ ነው ምናገረው እንግዲህ እንደሚታወቀው ትናንትና ነጃሺ ዓለም አቀፍ አፍሪካም ዓለም አቀፍ መስጂድ ትሩት ይችላልላችሁ ኦር ነጃሺ ትሩት ይችላልላችሁ አዲስ አበባ ላይ ያሉ ወንድሞቻችን እህቶቻችን ጅሙዓን በተመለከተ እዛ ሄደው ሰግደዋልና ምንድነው መነሻው ዘልኒ ይቻልንበት የሚለውን ማየት ፈልጋለሁ በመጀመሪያ ደረጃ እንግዲህ እኛ አስበንበት እኛ ሆን ብለን አቀደን ተነሳሽነት ኑሮን ነው ወይስ ደግሞ
ሌሎች ሰዎች ስለገፉን፣ ሌሎች ሰዎች የማንቂያ ደወል ብለው ስለተነሱና እነሱ ስለተነሱ እኛ መነሳት አለብን ብለን እነሱ የሄዱበትን መንገድ ለመመከት ነው ወይስ ደግሞ እንደው ዘግይተናል በሚል ነው የሚለውንም በደንብ ማየት ያስፈልጋል። ስለዚህ የትናንትናው ነገር እንትን ለማለት እሱን መሰረት አድርጌ ነው እንግዲህ አንዳንድ ሀሳቦችን ለማንሳት ሞክረው። ባረከላሁ ፊኩም፣ ሼር አድርጉልኝ ለሌሎችም። እንግዲህ እንደሚታወቀው የኢትዮጵያ ሙስሊሞች በኢትዮጵያ የምትባለው ሀገር ላይ ስንኖር እንደ ሙስሊም ማህበረሰብ ኢትዮጵያዊ ሁነን ተወልደን ኢትዮጵያዊ ሁነን እያለ ነገር ግን አገሪቱን የተቆጣጠሯት አገሪቱን እየገዙ ያሉ ስርዓቶች ከባለፉት ስርዓቶች ጀምሮ አሁን እስካለው ስርዓት ድረስ ለሙስሊሙ ማህበረሰብ የሚገባውን ቦታ አላገኝም፣ ተገፍቷል፣ ሙስሊም ማህበረሰብ እንደ ዜጋ እየተቆጠር አይደለም የሚል መከራከሪያ አንስተን ነው እንግዲህ መብታችን ለማስከበር ጥረት ስናደርግ የነበረው። ከዛም አልፎ ይሄንን ጥያቄ በመጠየቃችን በማንሳታችን በርካታ ሰዎች እንዲገደሉ፣ እንዲታሰሩ፣ እንዲዘረፉ ምክንያት ሆኗል። ይሄ እንግዲህ ከነበረው ችግር ላይ የተጨመረብን ችግር ነው ማለት ነው። መጀመሪያ መብት ነበር የተነጠቀው፣ ከዛ በኋላ መብታችንን ለምንድን ነው ማትሰጡ ማታከብሩት፣ እንደሌላው ዜጋ እኩል ለምንድን ነው ማታዩን ተብሎ ሲነገር፣ አይ ለምን ትናገራላችሁ፣ እኛ ስንረግጣችሁና ስንጨቁናችሁ ዝም ብሎ ማየት አለባችሁ በሚል እንግዲህ ገዢ መደቦች፣ ገዢ ቡድኖች በሙስሊም ማህበረሰብ ላይ ሁለንተናዊ ጥቃት አድርሰውብናል ማለት ነው። ስለዚህ ይሄንን እነዚህ ነገሮች ነው እንግዲህ እየታገልን አሁን ያለው ምዕራፍ ላይ የደረስ ነው። አሁን ያለው ምዕራፍ ኢትዮጵያ ውስጥ መጣ የሚባለው የለውጥ ንፋስ ቢሆን የኢትዮጵያ ሙስሊሞች በመስዋዕትነታቸው ያቀጣጠሉት የለኮሱት ችቦ ነው። ሌሎች ተቀባብለው ዳር ያደረሱት፣ ሌሎች ተቀባብለው ዳር ሲያደርሱት ግን የኢትዮጵያ ሙስሊሞች ዛሬም ልክ እንደ ትላንቱ ሁሉ የበይ ተመልካቹ ነው፣ እንደው መብቱን እየጠበቀ መብቱን እየለመነ ነው ያለው ማለት ነው። ስለዚህ ይሄንን ከግምት ውስጥ ማስገባት መቻል አለብን። ስለዚህ እስከ ዛሬ ድረስ እናደርገው ከነበረው የትግል እንቅስቃሴ ዛሬስ ምንድን ነው? በባለፈው አይነት ሂደት ነው መሄድ ያለብን ወይስ ደግሞ ከባለፈው ስርዓት ወጣ ብለን ከባለፈው አመለካከታችን ከባለፈው እንቅስቃሴያችን ወጣ ብለን ማሰብ ያለብን የሚለውን እንድንመለከት ነው የምፈልገው። ስለዚህ ትናንትና ወጥተን ስንሰግድ እዛ እንትን አፍሪካ ህብረት ከርቼሌ የድሮ ከርቼሌ የተባለው ቦታ ላይ ሂደን ስንሰግድ ከመጀመሪያም ጀምሮ የንቃት ደወል በሚል ኦኬ፣ የሆነ ሰው እዚህ የሚረብሻል አስወጥቼዋለሁ ኦልሬዲ። ስለዚህ ተውት፣ አንተ አትከታተሉት። እንደዚህ ያሉ ሰዎች ሆን ብለው ነው የሚመጡት ለመረበሽና ስሜት ሀሳብ ለመስረቅ። ስለዚህ መጨረሻ ላይ ከዚህ ከስርጭቱ በኋላ አጸዳቸዋለሁ የሚገባቸው ምላሽ ሰጥቼ። ስለዚህ ተዋቸው፣ እነሱን አትስሟቸው። እናንተ እኔ የምናገረው መልእክት ፈልጋችሁ እስከሆነ ድረስ የገባችሁት መልእክቱ ላይ ብቻ ትኩረት አድርጉልኝ። እነሱ ይግቡ፣ ከዛ በኋላ መጨረሻ ላይ የሚሰጣቸው ምላሽ እየሰጠውን ያሰናብታቸዋለሁ ማለት ነው። ባረከላሁ ፊኩም። ስለዚህ ትላንትና ላይ የከርቸል የሚባለው ቦታ በአፍሪካ ህብረት አካባቢ ያለው ቦታ ላይ ስንሰግድ መጀመሪያም የንቃት ደወል ብለው ያንን ቦታ እንድንቀማ የመስጂዶች የእምነት ተቋሞች መራራቅን ምናምን ምናምን እያሉ አንቀጽ የጠቀሱ አንዳንድ ሰዎች ቅስቀሳ አደረጉና ያንን ተከትሎ ደግሞ ይሄ ነገር ለመስጂድ መስሪያ ቦታ ተሰጥቶን አልሰገርንበትም፣ አልገነባነውም። ስለዚህ እነዚህ ሰዎች አዝማሚያቸው ዛሬ ያነሱት ነገር ነገ እያጠናከሩ ሂደው ሌላ ችግር ሊያመጡ ስለሚችሉ በሚል ነው ትናንትና የተሰባሰብ ነው። እንደኔ እዛ ደረጃ መደረስ አልነበረበትም የሚል ነገር ነው እኔም ማምነው። ኦልሬዲ ሌሎቹ ለመብታቸው እንደሚታገሉት ሌሎቹ መብታቸውን ለማስከበር እንደሚያደርጉት እንቅስቃሴ ሁሉ እኛም ማድረግ ነበረብን። ሌሎቹ የንቃት ደወል ብለው ሲደውሉ አይደለም እኛ መነሳት ያለብን። ኦኬ እሺ፣ ተነሳን። ከዛስ በኋላ አሁን ሌሎቹ የንቃት ደወል ብለው ሲደውሉ ስንነሳ ትናንትና ተነስተን የተወሰነ ሰገድን አይደል? ከዛስ በኋላ ምንድን ነው? ከዚህስ በፊት በነሻጧ የተነሳንባቸው ሂደቶች አልነበሩም ወይ? መልሰው ለምን ተዳፈኑ? ለምን በዛው አልቀጠሉም? የሚሉትን ጉዳዮች በደንብ ሁላችንም ማየት መቻል አለብን ማለት ነው። ስለዚህ እንደ አጠቃላይ በእኔ ሀሳብ በእኔ እምነት መስተካከል ያለባቸው መታረብ አለባቸው ብዬ ማምነው ይሄ ሌሎቹ ሲደውሉ መነሳት፣ ከዛ በኋላ መተኛት፣ ከዛ በኋላ ችላ ማለት፣ እንደገና በርግጎ መነሳት፣ እንደገና እንደዚህ እንደዚህ ያሉ ጉዳዮች ሊቀረፉ የሚችሉባቸው ነጥቦች ብዬ
ያስኳቸው አሉ። የመጀመሪያው የአንድነታችን ጉዳይ ነው። ዛሬም የችግራችን መውጫ ሊሆን የሚችለው አንድነታችን ነው የሚል ጽኑ እምነት አለኝ በእኔ በኩል። ምናልባት ይሄ እምነት የብዙዎቻችን እምነት ነው ብዬ ነው የማስበው። አንድነት የሚባለውን ነገር እኛ ስላልን አይደለም፣ አላሁ አዘወጀል አንድ ሁኑ ብሎናል። በቃ የጥላቶቻችንን ሁኔታ ተገንዝቦ ያኒ አውቆ እሱ ሁሉን አዋቂ ከመሆኑ ጋር የጥላቶችን ሁኔታ አይቶ አሰላለፋቸውን አይቶ የሚያስቡትን ነገር አይቶ አንድ ሁኑ አትለያዩ ብሎ ሲለን፣ እኛ ደግሞ አይ እኛ አላህ ባዘዘውና ረሱል ሰለላሁ ዐለይሂ ወሰለም ባስተማሩት ሳይሆን እኛ በፈለግነው በስሜታችን ነው ብለን ስንሄድ ምንድን ነው እየገጠመን ያለው? ይህን ነው እንድናስብ የምፈልገው። ምንድን ነው አንድ ሁኑ ተብሎ አላሁ አዘወጀል አንድ ሁኑ ብሎ ሲያበቃ እኛ ስንበታተን፣ እኛ ሀሳባችንን ስሜታችንን ተከተለን ስንነጉድ ምንድን ነው የጠበቀን? ምንድን ነው ያጋጠመን ችግር? ዛሬ ብቻ አይደለም፣ ቁርአን ይነግረናል። በፊት የነበሩ ህዝቦች፣ በኢስላም ውስጥ ያለፉ ህዝቦች አትበታተኑ ተብለው ሲበታተኑ፣ በጦርነት ላይ በነባራዊ ሁኔታዎቻቸው ላይ ሲበታተኑ፣ ክፍተት ሲፈጥሩ ምን አይነት ውድመት እንደደረሰባቸው፣ ምን አይነት ውድቀት እንደደረሰባቸው ቁርአን ላይ ያስቀምጦልናል። አሁን ይህንን ቁርአን ዋናው ነገር ይህንን ቁርአን ልክ ሌሎች እንደሚሉት አሳጢሩ ልአወሊን እያልን ይሄ ተረት ተረት አይነት ነገር ነው የምንረዳው ወይስ ደግሞ በትክክል መመሪያ አድርገን ነው የምንይዘው? እዛ ላይ የተቀመጡ ነጥቦችን አንኳር ነጥቦችን እያነሳን ሁላችንም እያስተነተን ነው ወይ? ቁርአን ስንቀራ፣ ሀዲስ ስንሰማ፣ ሌሎች ነገሮች ስናደርግ እያስተነተን ነው ወይ እንደ ኢስላም? ይሄ ነው ክፍተታችን። ስለዚህ አላህ አትለያዩ ያለው ነገር ብንለያይ ሊደርስብን የሚችለውን መከራ አይቶ ነው። ለምሳሌ ያክል አትለያዩ አለና ዝም ብሎ አይደለም አትለያዩ አሉ። እሺ ከዛስ እንዳንለያይ ምንድን ነው አጥብቆ የሚይዘን? የላኢላሃ ኢለላህ ገመድ፣ የአላህ መንገድ። የአላህ መንገድን ስትይዝ ደግሞ ቁርአንና ሀዲስ ብቻ ነው መመሪያው። ከዛ ውጭ ከሆነ ስሜት ከተከተልክ የሆነ ነገር ካልክ ውድቀት ነው የሚዳርገው ነው። ይሄንን ነው አሁን ብዙዎቻችን የዘነጋነው ነገር። ጠላቶቻችንም እንድንዘነጋው የቤት ስራ ስለሰሩብን ይመስለኛል። አሁን እኔ ብዙ ጊዜ ለምሳሌ ያክል የሳይንስ ህዋ ምናምን ምናምን የሚባሉ ነገሮችን ሳይንስ በቴሌቪዥን ምናምን ስናይ በጣም እንታጀባለን። ግን ቁርአን ላይ እኮ ቀድሞ ተቀምጦልናል። አያቸው ጠላቶች፣ የኢስላም ጠላቶች እዛ ነገር ላይ ሳይኮሎጂካሊ ጭንቅላታችን ላይ ስለሰሩብን እነሱ የሚፈልጉትን እነሱ ያመጡትን ነገር እንጂ እኛ ጋር ያለውን ነገር ረስተነዋል። በራሳችን ማንነት ማጌጣችንን ትተን በሌሎች ማንነት ልናጌጥ ተነስተናል። የዛኔ ነው ጥፋትና ውድመታችን የሚጀመረው። ስለዚህ ዛሬም ቢሆን ከገባንበት ችግር መውጫ መንገዱ አንድነታችን ጉዳይ ነው፣ ልንገነዘብ ይገባል። እንደ ማሳያ ቀላል ማሳያዎችን እኮ ማንሳት ይቻላል። ሶላት ሲሰግድ አንድ ሰው በቀን ውስጥ ስንት አውቀት ሶላት ነው የሚሰግድ? የፈለገ ቢሆን ወላ ሱፊ ይበለው ወላ ምናምን የሚባባለው ወላ ምናምን የሚባባለው ሰው ሙስሊም ነኝ ብሎ እስካለ ድረስና በላኢላሃ ኢለላህ እስካመነ ድረስ ስንት አውቀት ሶላት ነው የሚሰግደው? እንደው በቀላሉ በትንሹ ሩቅ መሄድ አያስፈልግም። ምንድን ነው ስንት አይነት ሶላት ነው? ስንት አይነት ወቅቶች ሶላቶች አሉ? መቼም ስድስት አይነት የሚል የለም በእርግጠኝነት። አምስት አውቀት ሶላት ብቻ ናቸው ያሉት ዋጅብ የሚባሉት። ከዛስ እነዛ ሲሰገዱስ ለምሳሌ ዙሁርን አስር ረካ አድርጎ የሚሰግዳሉ ወይ? ማለት ዋጅቡን ትክክለኛውን፣ እነዚህ ተጨማሪ የሱና ሶላቶችን ሳይሆን ትክክለኛውን ዋጅቡን ሶላት አስር ረካ አድርጎ የሚሰግዳሉ ወይ? ወይም ደግሞ ሌላውን ተውት አምስት ረካ ማድረግ ይቻላል ወይ? ወይም ደግሞ አንድ ተሸሁድ ብቻ የሚቀመጣል ወይ? ወይም ደግሞ በቁርአን መግቢያ በሶላት መግቢያ ላይ ፋቲሃን ሳይቀራ ሱረቱል ፋቲሃን ሳይቀራ የሚሰግዳል ወይ? እሺ ውዱእ ሲያደርግ ኢስቲንሻቅ ማድረግ ወይም ፊትን ማጠብን ትቶ እጅና እግሬን ካጠብኩ ይበቃኛል ወይም ደግሞ ጆሮዬንም እንደዚህ ፀጉሬን ባላብስ ችግር የለውም የሚል ሙስሊም አለ ወይ? እሺ ቂብላውን ትቶ የሚሰግድ አለ ወይ? ቂብላውን ትቶ ለምሳሌ ቂብላ በዚህ ነው ተብሎ ቂብላ የቂብላ አቅጣጫ ተቀምጦ አይ በዚህ አይደለም እኔ በዚህ ነው ዙር የምሰግደው የሚል አለ ወይ? በጣም ብዙ ማሳያዎችን ማንሳት ይቻላል። ለአንድነታችን ማሳያ በጣም ብዙ ረመዳንን ለምሳሌ ያክል አይ እኔም እንትንም ብለው በቃ እስከ ዙር ድረስ ከጾምኩ ይበቃኛል የሚል አለ ወይ? ወይም ደግሞ 15 ቀን ከጾምኩ በቂ ነው የሚል አለ ወይ? በተቀመጠው መመሪያ መሰረት አይደለም ወይ የሚጾመው? ዘካተል ፊጥር እንዴት ማውጣት እንዳለ ለምሳሌ ዘካተል ፊጥር ልክ
ዒድ ሰላት በኋላ ማነው ከረመዳን በኋላ ዘካት ልፊጥር ይወጣል በማንኛውም ሰው በዋጀብበት ማለት ነው። አይ ችግር የለውም ለዘንድሮ ልፎም ይላል ወይ? ኢስላም በመርህና በመርህ በመመሪያ መሰረት የሚሰራ ነው። ስለዚህ በመመሪያ መሰረት የሚሰራ እጅግ በጣም በርካታስ መለያን የሆኑ አንድነታችን ልናስጠብቃቸው የሚገቡብን ጉዳዮች እያሉ አይ ኢማሙ ሻፊ እንደዚህ ተረድተውታል ብሎ አንድኛው ስላለ ወይም ደግሞ አንድኛው ኢማሙ አህመድ በዚህ ነው የተገነዘቡት ብሎ ስላለ የዑለሞችን አተያይ የዑለሞችን ግንዛቤ መሰረት አድርጎ መሰረቱን መልቀቅ ለአደጋ ይዳርጋል። መመሪያ ነው። ለምሳሌ ያክል የሆነ የዑሁድ ጦርነት መሰለኝ ባለሳሳት ይህንን ቦታ ትልቀቁ ተባሉ አለ እንትኖች ተፋላሚዎች ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የነበሩበት ቦታ ነው። ከዛ በኋላ አትልቀቁ ተባሉ። ከዛ በኋላ ያንን ለቀቁና ሄዱ። ተራራውን እንዳትለቁ ተብሏል። ተራራውን ለቀቁና ሄዱ። ሙርኮ ሊሻሙ ምናምን በቃ የሆነ እንትን ብሏቸው ከዛ በኋላ የዛኔ እነ ካሊድ ብን ወሊድ አልሰለሙ ነበር። በጀርባ በኩል ዙረው ነው እንደገና አጣብቅኝ ውስጥ አስገብተው ሳንዱች ያደረጓቸው ማለት ነው። ታሪኮችን ይዘግብልና አላሁ አዘ ወጀል በሐዲስ ላይ ተቀምጠዋል፣ በቁርአን ላይ ተቀምጠ እንዴት እንደሆኑ ጥንካሬዎቻችን። ስለዚህ ሌላ ሳይኮሎጂ ሰው የሆነ ሳይኮሎጂስት መጥቶ ሲነግረን አዎ ትክክል ብለን በጣም ጭንቅላታችን ወዙ እንቀበላለን። ቁርአንና ሐዲስ ሲመክረን ግን አንቀበልም። ስለዚህ በመካከላችን ያለውን ችግሮቻችንን ወደ አንድ አምጥተን ማጥበብ መቻል አለብን። እስኪ ለምሳሌ ከኢስላም ውጭ የሆኑ ሰዎች በጣም በርካታ ክፍፍል አላቸው በሚገርም ሁኔታ። ይሄ ምንም ድብቅ አይደለም፣ በጣም የተከፋፈሉ ናቸው። በጣም በርካታ ልዩነቶች አሏቸው። ኢስላም ላይ ሲመጡ ግን ሲከፋፈሉ ታያላችሁ። በየትኛው ኢትዮጵያ ክፍል ነው የሚከፋፈሉት? ኢስላም የተባለ ሙስሊም የተባለውን አካል ማጥቃት አለብን ሲል ሁሉም በአንድነት ነው የሚነሳው። አያችሁ ጠላቶቻቸውን እንዴት መመከት እንዳለባቸው ያውቃሉ። እኛ በዚህ ለምን እንደዛ አረጉ አንልም። ምክንያቱም ለራስ ይጠቅመኛል ብሎ እስካሉ ድረስ ባመኑበት መንገድ ነው። ልክ እኔ እናንተ በኢስላም ውስጥ ለማለፍ እንደምንተጋ ሁሉ እነሱም በእምነታቸው ውስጥ የሆነ ነገር አበርክተው ማለፍ ይፈልጋሉ። ልዩነታችን እነሱ የቆሙበትን መሰረታቸውን አይረሱም፣ እኛ ግን መሰረታችን አናቅም። መሰረታችንን ስተን ነው የምንንቀሳቀሰው። ስለዚህ አንድነት አንዳንዱ እንዴት መውሊድ የሚያከብር ጋር አንድ እንድሆናለሁ ምናምን እያለ ቅርንጫፍ የሆኑ ጉዳዮች ይመጣል። እያልኩ ያለሁት እኮ የአቂዳ ጉዳዮችን ተነጋገር፣ በመነጋገር ነው የሚፈታው። ጠላቶች ሲመጡ ግን ለምንድን ነው አሳልፈው ወንድምህን የምትሰጠው? ለምንድን ነው እህትህን አሳልፈህ የምትሰጣት? የውመል ቂያማ የፈለገ ጥፋት ቢኖረው የፈለገ ችግር ቢኖረው እኮ አላሁ አዘ ወጀል ኢስላም የሆነን ሰው እንደ ጥፋቱ መጠን ከቀጣ በኋላ ማርታለሁ ነው። ኢላ በአላህ ስብሓነ ወተዓላ የካደ ብቻ ሲቀር በአላህ ላይ ሽርክ ሰርቶ የካደ ሽርክ ከኢስላም ስለሚያስወጣ ማለት ነው። ስለዚህ ማንኛው ነው የሚበልጥህ? ለኢስላም ወንድም ፊትህን እያጠቆርክ፣ ለኢስላም እህት ፊትህን እያጠቆርክ ሌሎች ሰዎች ጋር ስትስቅ ዱንያ ናት፣ መቼ እንደምትሞት አታውቅም። ስለዚህ እነዛ ሰዎች ናቸው ወይ የሚረዱልህ? ካለፍክ በኋላ ወደ አኼራ ከሄድክ በኋላ ዱዓ የሚያደርግልህ ማን ነው? እገል የሚባል እኮ ወንድም ነበረኝ አላህ ይርሃመው ብሎ የሚልህ ማን ነው በትንሹ እንኳን? ስለዚህ ወንድ ኢስላማዊ አንድነታችንን ልናጠብቅ ይገባል። ይሄ ከችግሮቻችን መውጫ መንገድ አንዱ ነው፣ ሁሌ እማምንበት ነው። ከዚሁ ጋር ተያይዞ ልብ በሉ፣ እዚች ጋር የኢስላም ጠላቶችን አቅጣጫ ማወቅ መለየት ተገቢ ነው። ዋይነት ለምንድን ነው ስንከፋፈል ደስ የሚላቸው ጠላቶቻችን? ዋይነት ለምንድን ነው በመከፋፈላችን እነሱ ደስተኛ የሚሆኑት? ሁሌ የተከፋፈሉ አክራሪ መጤ ምናምን እያሉ ስም እየሰጡን እኛም እነሱ የሚሰጡንን ስሞች ተከትለን ስንነጉድ ምንድን ነው የሚጠቀሙት? እነሱ የሚጠቀሙበት ጉዳይ አላቸው። ማንሳት ይቻላል ማሳያዎችን። ለምሳሌ ያክል ክፍፍላችንን በሚገባ ይፈልጉታል ስንል እነሱ ስለሚጠቀሙበት ነው። እነ ዳንኤል ክብረትን በለው ማንም ቄስ በለው ማንም በለው አባቶቻችን እያለ ትልልቅ የሚባሉ አባቶችን በተለይ መጅሊስ አካባቢ የተቀመጡ ሰዎችን የሚያወድሰው እውነት ከልቡ ወዷቸው ነው? እውነት እነሱን አክብሮ ነው? እውነት እነሱን ማክበር ስላለበት ሰብአዊነት ስለተሰማው ነው? አይደለም። እነሱን ሲቀርብ የሚያተርፈው ነገር ስላለ ነው። እነሱን ሲጠጋ የሚያተርፈው ነገር ስላለ ነው። እያየንም ነው። ወጡን እኛንም ቀርበን ያቁላላ ነው የሰራ ነው እኛንም እንደግፋቸው ብለው በድፍረት እንዲናገሩ ኃይል የሰጣቸው ጉልበት የሰጣቸው ማን ነው? ይህኛ መከፋፈል ነው። ሰዎቻችንን እንዴት ነው እየቀሙን ያሉት?
ሰዎቻችንን እንዴት ነው እየወሰዱብን ያሉት? እንበልና ለምሳሌ ተገቢም አይደለም ተገቢ ነው ብዬም አላምንም። አንተ ራስህን በጣም ንጹህ አድርገህ በጣም ቀጥተኛው መንገድ ከሆንክ የሌላው ወንድምህ መጎዳት፣ ከመስጂድ መጥፋት፣ አለመስገድ፣ ሌሎች ጉዳዮች ላይ በቃ ከኢስላም አዳቦች ውጭ መውጣት አያንገበግብህም፣ አይመለከትህም ወይ? ስለዚህ ወንድምህን ካባረርከው፣ ከመስጊድ ካጠፋው፣ ፊት ከነሳኸው፣ ለጠላቶች አሳልፈ ከሰጠኸው፣ እነሱ ከተቀራመቱት፣ እነሱ ከያዙት እንዴት ብለህ ነው ማዳን የምትችለው? ከዛ ዘወር ብለን ደግሞ ረሱል ሰለላሁ ዐለይሂ ወሰለም እኮ አንዲት የይሁድ ሬሳ ሲሄድ አልቅሰው ነበረ ሳልደርስላት ብለው ተጸጽተው አዘኑ እያልን ነው አላለን? መልሰን እኛ እዚህ ጋር አጠገባችን ያለውን ሰው ካባረርነው በኋላ እንደገና ስለ ታሪኮችን ብናወራቸው ካልተጠቀምንባቸውና ወደ ተግባር ካልለወጥናቸው ተረት ተረት ነው የሚሆኑት። እነሱ ተረት ባይሆኑም እኛ ተረት አደረግናቸው። ስለዚህ መከፋፈላችን የሚፈልጉት ለምንድን ነው? ስለሚጠቀሙብን፣ ስለሚያተርፉብን ነው። ያንን መገንዘብ አቅቶናል። ስለዚህ ለዚህ ነው አንድነታችን እንጠብቅ ብለን ስንል አንገፋፋ ብለን ስንል ስንገፋፋ በመሃል የሚገቡ ኃይሎች አሉ። የራሳቸውን ዓላማ ለማስፈጸም የራሳቸውን አስተሳሰብ ለመጫን የሚሞክሩ ሰዎች አሉ። ስለዚህ እንደዚህ ያሉ ሰዎችን መጠንቀቅ መቻል አለብን። የምንጠነቀቀው ደግሞ እነሱን በመስደብ፣ በማዋረድ፣ በመዘለፍ ምናምን በመፎከር ምናምን አይደለም አይደለም፣ ራሳችንን በመፈተሽ ነው። ሁል ጊዜ ባለፈውም እንዳልኩት ዳንኤል ክብረት እያልን ብንል የሆነ ገሌ ቄስ ብንል ምናምን ስሙን መቶ ጊዜ እዚህ ፌስቡክ ላይ ብንጠራ ለውጥ አናመጣም። ችግሩ የት ጋር ነው? ችግሩ የትኛው ጋር ነው? ምንጩ ምንድን ነው? እነዚህ ሰዎች ያሳጡን ነገር ምንድን ነው? እነዚህ ሰዎች ወደ መሃላችን በመግባታቸው በተፈጠረው ክፍተት ያተረፉት ነገር ምንድን ነው ብሎ ቆም ብሎ መመልከት ያስፈልጋል። ቆም ብሎ ራስን መፈተሽ ያስፈልጋል ነው። ይሄን ብዙዎቻችን እየተገነዘብን አይደለም። በቃ እዚህ ፌስቡክ ላይ የእነሱን ስም ስላወራን ጠላቶቻችን የመከትን አድርገን እናስባለን። ፌስቡክ ላይ የእነሱን ንግግሮች ስክሪንሹት እያደረግን ስለለጠፍን እነሱ ችግሮቻችን የቀረፍን መስሎ ይሰማናል። ይሄ በጣም ትልቁ ክፍተት ነው። እነሱ ሌላው ይቅርና በእነሱ ልክ እንኳን ሶሻል ሚዲያን እየተጠቀምንበት አይደለም በአግባቡ። እነሱ የሚሰጡን አጀንዳ ተሸክመን ነው የምንሄደው። ተራ አጀንዳ ያሸክሙናል። ተመልከቱ፣ ትናንትና ለምሳሌ ያክል አፍሪካ ህብረት የሚባለው የነጃሽ መስጊድ ጋር ሂዶ ተሰገደ። ወዲያውኑ አጀንዳ ሰጥተውናል። ወዲያውኑ ምን የሚል የግንፍሌ ምናምን አካባቢ ወጣቶች ሂደው ተሰብስበው ወይም ደግሞ እዛ አካባቢ ያሉ ሰዎች የማምለኪያ ቦታዎች ቅርበትና ርቀት በተመለከተ አመለከቱ። ልክ እዛ ጋር ያገኘናትን መሰባሰብ ትተን በቀጥታ እገሌ እንዲህ አለ፣ እገሌ እንዲህ አለ፣ እገሌ እንዲህ አለ ነው እያልን ያለ። ልክ እኛ የሆነ ነገር ባደረግን ቁጥር የሆነ ነገር አጀንዳ ያሸክሙናል። ያንን አጀንዳ ነው ተሸክመን የምንሄደው። ያንን አጀንዳ ተሸክመን ነው የምንሄደው። ስለዚህ አርሴማ ሙሉጌታ፣ እሺ በኋላ ጠብቅኝ፣ አንቺ እንጂ ቆሻሻ በኋላ ጠብቅኝ፣ ኢንሻአላህ መልዕክት ሰጥሻለሁኝ። ስለዚህ ተራ አጀንዳ ያሸክሙናል። ያንን ተራ አጀንዳ ማራገፍ መቻል አለብን። ልክ እንደዛ አሁን ልክ አሁን እኔ እያስተላለፍኩ ያለሁት ስለኛ ጉዳይ ነው አይደል እየተናገርኩት። ይመጥ ልክ ይመጣሉ፣ ሆን ብለው ማለት ነው። ይህን ይሰጣችኋል መልዕክት፣ ሄዳችሁ እንደዚህ አድርጉ፣ ሀሳባቸውን ኢንተራፕት አድርጉት፣ ሀሳባቸውን የሆነ ነገር ስረቁት፣ የሆነ አጀንዳ ስጧቸው። በጣም የተጠና ነገር ነው የሚሰሩት። ስለዚህ ያንን አጀንዳ ማራገፍ አለብን። ዋይኖት ለምንድን ነው ብለን ራሳችን መፈተሽ መቻል አለብን። ያንን አጀንዳ ስናራግፍባቸው አንድ እንሆናለን። የተሰነጠቀው ነገር ሲገጥም መግቢያ አያገኙም። ስለዚህ ተራ አጀንዳን እንዲህ ዝም ብለን አይደለም የምናከሽፈው። በቃ እነሱም የቤት ስራቸውን ይስሩ፣ ከዛ እኛም የቤት ስራችን እንስራ። በቃ ትክክለኛው ሜዳ ላይ እንገናኝ፣ እንፋለም፣ አለቀ። ይሄ እኮ ነው። ስለዚህ ክፍፍላችን እነሱ የሚፈልጉት እንደዚህ ልክ በቃ አጀንዳ ይሰጡናል፣ እነሱ መጠቀሚያ ያደርጉናል፣ ሰዎቻችን ይቀሙናል፣ ሰዎቻችን ይነጥቁናል። ስንት ሰው ነው የነጠቁን? ትልልቅ የሚባሉ ሰዎች እነጥቀውናል። ያ በእነሱ ጥንካሬ ሳይሆን በእኛ ድክመት ነው፣ በእኛ ክፍተት ነው። በእኛ ክፍተት የመጣውን ነገር በእነሱ ለማላቀቅ ስንንደፋደፍ የበለጠ እንላላጣለን፣ የበለጠ እንጋጋጣለን፣ የበለጠ ችግሮቻችን እየሰፉ ይሄዳሉ። ስለዚህ ችግሮቻችን ሊቀረፉልን አይችሉም። ሌላ
አንድ ባለመሆናችን የተነሳ የራሳችንን መብት ቀምተው መልሰው ይሰጡና በነዛ በዛ በኩል እንድንረካና እንድንደሰት ያደርጉናል። የራሳችን መብት ለምሳሌ መስጊድ የመስራት መብታችን ነው። ሌላው ቤተክርስቲያን እንደሚገነባ ሁሉ ሌላው የሰበካ እንትን መድረክ እንደሚገነባ ሁሉ እኛም መስጊድ መገንባት አለብን። ነገር ግን የራሳችንን መብት ልክ መስጊድ መገንባት ስንጀምር መስጊድ አትገነቡ ይሉንና መጀመሪያ ከዛ ትንሽ ቆይተው ደግሞ በቃ ገንቡ ምናምን ይሉናል። ከዛ በኋላ ያን ከበሮ እየመታን ልክ የራሳችንን መብት እኮ ነው የሰጡን። የሆነ ህፃን ልጅ ልክ እንደ ህፃን ልጅ የሆነ ህፃን ልጅ ዳቦ ቀማው ከዛ በኋላ ያለቅሳል። ከዛ በኋላ ስሰጠው ደግሞ ዝም ይላል። ዳቦ እኮ መጀመሪያ ለራሱ የተሰጠው ነው። ፋንታ ይሄ ድርሻ ነው ተብሎ የተሰጠው ነው። ለህፃኑ ልጅ ቤት ውስጥ አባቱ ወይ እናቱ ይሄ ድርሻ ነው ብለው የሰጡት ነው። ከዛ በኋላ ንጥቅ ያደርገዋል ወንድሙ እህቱ ማለት ነው። ከዛ ሲያለቅስ መልሰ ይሰጡታል። ከዛ ዝም ይላል፣ ይስቃል። ልክ አዲስ ዳቦ እንደተሰጠው አይነት ነገር አድርጎ አክሴፕት ያደርጋል ማለት ነው። ስለዚህ ክፍተታችንን ባሰፋን ቁጥር አንድ ባልሆን ቁጥር የራሳችንን መብት ይቀሙንና መልሰ ይሰጡና እንድንደሰት ያደርጉናል። ለምሳሌ ሂጃብ መልበስ። ሂጃብ መልበስ እኮ ተፈጥሯዊ መብት ነው። ማንኛውም ሴት ሂጃብ መልበስም ተፈጥሯዊ መብቷ ነው፣ የትኛውም ቦታ ቢሆን፣ ወላ ትምህርት ቤት፣ ወላ ስራ ቦታ፣ ወላ ምናምን። ምክንያቱም ልብስ ፋሽን ተብሎ የተገላለጠ ልብስ እንዳለ ሁሉ እሷም የምትሰተርበት ልብስ መብቷ ነው። ሌላ ላይ ያልደረሰች ሌሎች ሰዎች አለ፣ ግን ሂጃብ አትለብሽም ትባላለች። ኧረ ከዛ ሂጃብ አለብስም አሉ ምናምን፣ በቃ ጩኸት ለቅሶ ይበዛል። ከዛ መልሶ ደግሞ ሂጃብ ተፈቀደ ሲባል የገሌ ትምህርት ቤት እኮ ሂጃብ እንዲፈቀድ እንትን ተባለ፣ ማሻአላ ምናምን ምናምን፣ በቃ ከዛ እዛም ያለ ርዕሰ መምህር ካለ እናዋድሰዋለን፣ የቀበሌ ሊቀመንበር መሆን እናዋድሰዋለን። መጀመሪያ ሲጀመር መብታችን አይደለም ወይ ሴት ልጅ ሂጃብ ማልበስ? ሂጃብ መልበሷ መብቱ አይደለም ወይ? ሲጀመር የተፈጥሯዊ መብት ነው፣ ዲሞክራሲያዊ መብት አይደለም። መብት በሁለት ይከፈላል፣ ዲሞክራሲያዊ መብትና ተፈጥሯዊ መብት ነው። ለምሳሌ ያክል መናገር ተፈጥሯዊ መብት ነው፣ ማንም ሊሰጥ አይችልም። ስለዚህ አንድ ሰው እንድትናገር በቃ ተናገር እስኪ ይፈቅድልሃል ምናምን ሲልልት መጀመሪያ እኔ ነኝ እንድናገር ይህ መብቴን ያስነጠቅኩት እኔ ነኝ። ስለዚህ አንድነታችንን ባሳጠን ቁጥር፣ አንድነታችን ላይ ክፍተት በፈጠርን ቁጥር የራሳችንን መብት መልሰው የቀሙን መብት ይሰጡና እንትን ይላሉ። አሁን ለምሳሌ አሁን እንደሚታየው ማለት ነው፣ አሁን እንደሚታየው አዲስ አበባን ማዕከል አድርገን ብንወስድ አዲስ አበባ ላይ ያሉ መሳጅዶችና ሌሎች የእምነት ተቋማቶች ስፋታቸው ምናምን ብንመለከት የትየለሌ ጭራሽ አይገናኙም። ሌላው ቀርቶ ቀደም ብሎ የተሰሩ ለምሳሌ ያክል እኛ ቀደም ብለን መስጂድ ሰርተን እነሱ ከኋላ መተው የሆነ ቤተክርስቲያን ወይ የሆነ ነገር ሲሰሩ ምንም ችግር የለባቸውም። ግን እንደ አጋጣሚ እዛች ቦታ እነሱ ቀደም ብሎ ሰርተው እኛም ደግሞ መስጂድ ስንሰራ የእምነት ተቋማት መራራቅ አለባቸው ይላሉ። ያንተ እንዳይሰማ የራሳቸው ብቻ እንዲሰማ ያደርጋሉ። ይህንን ክፍተት ማን ነው ያመጣው? እኔ እናንተን ያመጣ ነው። እኔ እናንችንን ያመጣ ነው። ምክንያቱም እኔ እናንተ ስንጨቃጨቅ ያሉ ስንናዘግ ያሉ አላህ አንድ ሁኑ ብሎን ሳለ አንድነታችን እንጥሳለን። በጥቃቅን የዑለሞች ጉዳይ መፍታት የሚችሉ ለምሳሌ ያክል የአቂዳ የምናምን የምናምን የእውቀት ባለቤቶች ቁጭ ብለው መነጋገር ሲገባቸው ጉዳዩንና አጀንዳውን ከእውቀት ባለቤቶች እንነጥቃቸውና እኔ እናንተ እዚህ ፌስቡክ ላይ እንከራከርበታል፣ አንተ ኩራፋት አንተ ምናምን እየተባባል እውቀት የለንም ጠበቅ አድርገው ቢይዙን እኔ እናንተ የምንመልሰው መልስ የለንም። የእውቀት ባለቤቶች መነጋገርና መፍታት እያለባቸው፣ የእውቀት ባለቤቶችም እኛ ስንነጥቃቸው ዝም ብሎ ይሰጡናል። ፈትዋውንም ምኑንም ለቀው ለራ አላህን ፍሩ ብለው አይቆጡም አሁን አሁን ላይ። ስለዚህ ይህን ማድረጉ ደግሞ ለሌሎቹ ምቹ ሁኔታ ፈጠረላቸው። እኔ እናንተ እውቀት በሌለን ጉዳይ ላይ ስንከራከር ትልልቅ ዑለሞችን መስደብና መዘለፍ ይመጣል። ትልልቅ ዑለሞችም ሰው ናቸውና ይከፋቸዋል። ጥቅም የፈለገ ሰው ልክ እዛ ለእነሱ እንዳዘነ ሆኖ እንትኔና እንዲ አባታችን ትልቁ አባታችን እንዴት ይዋረዳሉ ብሎ ጥብቅና ይቆማል። መጀመሪያ አመለካከታቸውና አስተሳሰባቸውን ያዋረደውና የቀማቸው እሱ ሆኖ እያለ ነገር ግን እኔ እናንተ በፈጠርነው ክፍተት አሳቢና ተቆርቋሪ መስሎ ይቀርብልህና በቃ አባታችን እንዴት ይዋረዳሉ ይሄንን ለሰማይ ለምድር የከበዱ ሰው ይላል። መጀመሪያ ገጽታቸውን ከማክበሩ በፊት አመለካከታቸውንና እምነታቸውን እዚህ ውስጥ ያለውን አላከበርላቸውም። ምናልባትም እሳቸውም ለምን ያሉ ቀን ለምንድን ነው የሚበደለው ይሄ ሙስሊም ብለው ያሉ ቀን ይሄ ሽማግሌ ቤቱ አርፎ አይቀመጥም እንዲህ የሚል ዘላፊዎችን ያሰማሩባቸዋል። ዛሬ እንዳከበሯቸው ሁሉ ምናልባትም አክበራቸው እውነት ከሆነ ዛሬ አከበርናቸው ብለው እንዳሉ አይቀጥሉም። የእነሱ አጀንዳ እስከተፈጸመ ድረስ ብቻ ነው የምትቆዩ ይቻ አክብሮት። የእነሱ አጀንዳ ከተፈጸመ በኋላ ዩዝ ኤንድ ስለሆናቸው ይጣላሉ፣ ይዋረዳሉ። ይሄ ምንም ጥርጥር የለውም። እነዚህ ሰዎች እነሱ ጉያ እንዲገቡ ያደረገው ማን ነው?
ለዚህ ነው ራሳችንን መፈተሽ መቻል አለብን፣ ራሳችንን መመርመር መቻል አለብን። ስለዚህ የኢስላም ጠላቶችን አቅጣጫ መረዳት መቻል አለብን። እኛ ስንከፋፈል ምንድን ነው የሚያደርጉት? ያስታርቁናል ወይ? እኔና ወንድሜ ስንጣላ ልዩነታችንን ስናሰፋ አይ እናንተ እምነታችሁ አንድ ሁኑ ይሌለ እንዴ ለምንድን ነው የምትበጣበጡት ይሉናል? ወይስ ደግሞ ለአንተ አንድ ነገር ለእኔ አንድ ነገር እያቀበሉ ስንጥቃችን እንዲሰፋ ነው የሚያደርጉት ብለ መገንዘብ መቻል አለብን። አንተ ዛሬ ኡስታዝህን ወጥተህ እዚህ በአደባባይ ብትዘልፈው ምን ብትለው ምንም በቃ በሱ ላይ በነገራችን ላይ አንድ ሰው ቢወድም ቢጠናም ጀነት የለው ጀሃነም የለው ሰው ነው። አላሁ አዘ ወጀል ነው ጀነትና ጀሃነም ያለው። ግን ደግሞ በሚፈጠሩ ክፍተቶች የአላሁ አዘ ወጀል የተከበረው ዲን እንዲዘለፍ እንዲዋረድ በር ይከፍታል። ተሰትራ የነበረችው ሂጃብ ለባሽ እህት እንድትዋረድ፣ ሂጃቧ እንዲገፈፍ፣ በኒቃቧና በሂጃቧ እንዲሳለቁባት በር ተከፍታለ። የኔና ያንተ እንትን ማለት የኔና ያንተ መጨቃጨቅ ለሌላው ይተርፋል። ለዚህ ነው ተኩላዎች እንዳይገቡ ጥንቃቄ ማድረግ አለብን። አንድነታችን ከምንም በላይ አንድነት ሲባል ዘሎ የት ይሄዳል? ዘሎ የሆነ አቂዳ ላይ ይሄዳል። አቂዳ ላይ እኮ የእውቀት ባለቤቶች አሉበት እያልን ነው። እኔ እናንተ ፌስቡክ ላይ ከመሰዳደብ፣ ማህበራዊ ሶሻል ሚዲያ ላይ ከመሰዳደብ የጋራ ጉዳይ ለምሳሌ መስጅድን ብትወስድ፣ ለምሳሌ ትናንትና ነጃሽ የሚባለው ነጃሽ ቦታ ላይ ለምሳሌ የሰገደው ሁላ ሁሉም አንድ አይነት አመለካከት ያለው አይደለም። ሁሉም ግን ሙስሊም ነው። እዚህ ጋር ሱፍያ ነኝ ብሎ የሚላለ፣ እዚህ ጋር የሆነ ነገር ነኝ የሚላለ፣ የሆነ ጣት የሚጠቁም አለ፣ ምንም ይላለ። ግን በአንድ ኢማም ሰግዶ አላልሰገደም ነው ዋናው ነገር። ያ ሁላ እዛ ጋር ሲባላ የነበረው ድንጋይ ሲወራወር የነበረው ሲፋጭ የነበረው ሁሉ ለብቻው ሰግዷል ወይ? ጅሙዓን ሌላ ኢማም ተከትሎ ሰግዷል ወይ? ወደ ሌላ አቅጣጫ ሰግዷል ወይ? ከሁለት ረካ ውጭ ሰግዷል ወይ? ይሄ ነው መታሰብ ያለበት። ያ ጀማዓተል ኸይር አያችሁ፣ መሰረታዊ ፒላሩ የቤታችን ማቆሚያ ምሰሶ አንድ ሆኖ ያለ ከዳር ከዳር የሚሰገሰጉት ቅርንጫፎችና እንትኖች እንጨቶች ግን ጠማማ ሊሆኑ ይችላሉ፣ የተቃና ሊሆኑ ይችላል ምናምን። ምሰሶ ዋናው ምሰሶ ለማገሮቹ ሲባል አይነቀልም። ቤት ሲሰራ መጀመሪያ መሰረቶች ያሉ ይቆማሉ። እነዛ መሰረቶቹ ወሳኝ ናቸው። ሌላው ማገሩ ምኑ ምኑ በኋላ የሚመጣ ነው። ማገሩ የተጣመመ ከሆነ የተወሰነ ይታደግና የተወሰነ ይስተካከላል። ለማገሩ ተብሎ ምሰሶ አይፈርስም። ለማገሩ ተብሎ መሰረቱ አይናድም። ለዚህ ነው ኢስላም አንድ ሁኑ ብሎናል። ስለ አንድ ነው ማውራት ያለብን ጄኔራል ሀሳብ ነው። ከዛ የአቂዳ ልዩነትና ኺላፎች ካሉ ቁጭ ብሎ በቁርአንና በሀዲስ መነጋገር ነው። ከቁርአንና ከሀዲስ ውጭ ከሆንክ ስሜትን ተከታይ ነው። ስሜቱን የሚከተል ጥሜት ነው። ጥሜት የሳት ነው ተብሎ ሁሉ ጊዜ ጅሙዓ ይቆጠባል። ማንኛውም መስጊድ ላይ ማንኛውም ስሜት ተከታይ ስሜት ወደ ጥሜት ይነዳል፣ ጥሜት ደግሞ ወደ እሳት ይነዳል እየተባለ ይነገራል። ስሜቶቻችን መቆጣጠር አልቻልንም የሚለው ሌላው ነው። ሌላው ግንዛቤያችን ዲናችን በሚጠይቀው ልክ መሆን አለበት። አንብብ የሚል አንቀጽ የወረደው ለኛ ነው፣ ሌላ አይደለም። በዚህ ምድር ላይ ለመጀመሪያ ጊዜ ስለ ንባብ የተነገረው በኢስላም ጉዳይ ነው። ለመጀመሪያ ጊዜ በዚህ ምድር ላይ አንብብ ተብሎ የሰው ልጅ የተመከረው በኢስላም እምነት ውስጥ ነው። አንብብ አንብብ ስትባል ቁርአኑን ብቻ አይደለም፣ ግራህንም ቀኝህንም ፊት ለፊትንም ማንበብ አለብህ። ጭንቅላታችን ያለው ሶፍትዌር እኮ ወደፊት ስትሄድ እንቅፋት ያለበት እሾህ ያለበት እንዳትገባ እንደምታስበው ሁሉ ማሰብ አለብን። አካባቢያችን ምን አይነት ኢንቫይሮንመንት ነው ያለው የሚለውን ነገር ማወቅ አለብን። ሁሌ ሌሎች እየፈጠሩን አጀንዳ ለምንድን ነው የምንሄደው? ጠላቶቻችን በጣም የከፉ ከመሆናቸው የተነሳ ያ ጀማዓተል ኸይር ከኢስላም ሸሽተን ብሔር ውስጥ እንድንደበቅ ያደርጉናል። ጠላቶቻችን የሚሰሩት ስራ በጣም የከፋ ነው። ዘረኝነት ጥንብ ናት ብለው ረሱል ሰለላሁ ዐለይሂ ወሰለም አስተምረውን ሳለ እኛ ግን ከዲናችን አምልጠን ሸሽተን ከዲናችን ርቀን ዘር ውስጥ እንድንደበቅ ያደርጉናል። ከዛ በወንድማችን ላይ በእህታችን ላይ ጥላቻ እንድናቅረሽ ያደርጉናል። ሲፈልጉ ትልቅ መሰረታዊ ጉዳይ ኑሮን የባንዲራ ጉዳይ መጨቃጨቂያችን ያደርጉናል። የትኛውን መቀደም ያለበት? ከጋሪው ፈረሱ ከፈረሱ ጋሪው ቀደመ ነው። ስለ ሀገር ጉዳይም ስለ ባንዲራ ጉዳይም ስለ ዘር ጉዳይም ስለ ምን ጉዳይም ለመነጋገር መጀመሪያ የተፈጠርክበት ዓላማ ምንድን ነው? የተፈጠርንበት ዓላማ ኢስላም መሆኑን ዘንግተን
ከኢስላም ሌሎች ናቸው የሚያባሩን፣ ሌሎች በሚፈጥሩልን አጀንዳ፣ ሌሎች በሚያሸክሙን አጀንዳ ከኢስላም ጥግ ከኢስላም ጥላ ስር የኮበለን እየወጣን፣ ግማሾቻችን በስሜት ውስጥ፣ ግማሾቻችን በብሔር ውስጥ፣ ግማሾቻችን ተራ በሆነ ፖለቲካ፣ ጨምላቃ ፖለቲካ ውስጥ እየገባን እንፈራረጃለን። የአኼራ ወንድሞቻችን እናጣለን። ቅድም መግቢያ ላይ እንደነገርኳችሁ ወላሂ ፖለቲከኛ አይደለም አላህ ይርሃመው የሚለኝ እኔ ብሞት እኔ ብሞት አላህ ይርሃመው የሚለኝ የኢስላም ወንድሜ ነው፣ የኢስላም እህቴ ናት። ፖለቲከኛ እኔን ከተጠቀመብኝ በኋላ ይጥለኛል። አላህ ይርሃመህ ብሎ እንኳን አይልኝ፣ አያስታውሰኝም። የኢስላም ወንድሜ እንኳን የፈለገ ብንጣላ ማለት ነው፣ አይ ሙሃጅሩ እኮ ሞተ ከተባለ የፈለገ ቢጥለኝ አላህ ይርሃመው ማለቱ አይቀርም። ቁጭ ስትል ተሸሁር ላይ ምንድን ነው የምናደርገው? ተሸሁር ላይ እስኪ የምንቀራውን የሚያስተነትናለን። ሁላችንም እኮ የዘነጋነው ነገር ነው። በአላህ ባሪያዎች ላይ፣ በእምነት ወዳጆቻችን ላይ ሁሌ ዱዓ እናደርጋለን። አላህ ቅኑን መንገድ እንዲመራና ሰላም እንዲያሰፍን ተሸሁር ላይ ነው። አሷሊሂን ወዓላ ኢባዲላሂ አሷሊሂን እያልን የአላህ ባሪያዎች ላይ እያልን በምንሰግዳት ሶላት በምንሰግዳት ሁሉ በምንሰግዳት ሶላት ሁሉ ዋጅብ ፈርድ በለው ሱና በለው በምንሰግደው ሶላት ሁሉ ለወንድሞቻችን ዱዓ እናደርጋለን። ዛሬ ግን እናንተ ፖለቲከኞች የራሳቸውን ዓላማ ለማስጠበቅ ቤተሰቦቻቸውን የተሻለ ኑሮ ለማኖር የስልጣን ወንበር ለመቆናጠጥ በሚፈጥሩት ፍጭትና ፍሪክሽን እኔ እናንተ መስዋዕትነት እየሆነ ነው። እኔ እናንተ የአላህን መንገድ እየለቀቅን ነው። እኔ እናንተ የአላህን ገመድ እየለቀቅን ነው። የአላህን የማመን ገመድ ያዙ የተባልነውን ነገር እየለቀቅን የስሜትና የፖለቲካ ገመድን ያዙ የተባልን ይመስል ያንን የሙጥኝ ብለናል። ለዚህ ማሳያ እዚሁ ሶሻል ሚዲያ ላይ ጥግ ይዘን የምንወራወረው ማንሳት ይበቃል። ስለዚህ ይሄን ነገር ሁላችንም ከግንዛቤ ማስገባት መቻል አለብን። አዩሃል ሸባብ፣ በተለይ ሸባቦች ማለት ነው፣ በተለይ ወጣቶች ይህን ነገር ከግምት ውስጥ ማስገባት መቻል አለብን። ሌላው ታሪካችንን እያወሱ መመጻደቅ ይበጀናሉ። ለምሳሌ ዑመር ረዲየላሁ አንሁ እያልን የሰሃቦችን ታሪክ በሰማን ቁጥር እንባችን ይመጣል። የሰሃቦችን ታሪክ በሰማን ቁጥር ካለ ተግባር ዜሮ ነው። የዑመር ረዲየላሁ አንሁ ታሪክ እያወሳህ ወለው ሀታ የረሱል ሰለላሁ ዐለይሂ ወሰለም ታሪክ እያወሳህ ሲራቸውን እያወራህ እናታችን አይሻ እናታችን ኸዲጃ እያልክ እዚህ ጋር እንባህ እያቆረዘዘንት ብለህ ዞር ስትል ምረሳው ከሆነ ዋጋ የለውም። ታሪክ በማውሳት ታሪክን ብቻ ይዞ የተሻገር የለም። ታሪኮቻችንን የምናነበው ታሪኮቻችን የምንሰማው እንድንሆናቸው እኮ ነው፣ በቻልነው አቅም። ስብሓናላህ። አላህ እኮ ጥብቅ አላረገብህም እኮ አለ። በጣም ጥብቅ አድርጎ የታባክ ትሆናለህ ትሆናለህ አልተባለም። ሁሉም በቻለው መጠን፣ እኛ ግን ከቻልነው በታች እየሆነ ነው። ስለዚህ ይሄን ነገር ከግምት ውስጥ ማስገባት መቻል አለብን። ሌላው አራተኛው ነጥብ ከጠባቂነት መንፈስ መውጣት መቻል አለብን። ባለፈውም ብያለሁኝ፣ እስከ መቼ ድረስ ነው የምንጠብቀው? እስከ መቼ ድረስ ነው እገሌ ይሄን መስራት አለበት ብለን የምንለው? እኔ ምን ማበርከት አለብኝ ብለን አስበን እናውቃለን ወይ? በትንሹ እንኳን እዚህ ጋር የሆነ ነገር ስንጽፍ ምንም ነገር ሰርቶ የማያውቅ አካውንት የያዘ ሰው ይመጣና በኮሜንት ኧረ እባካችሁ እንደዚህ ምናምን ይላል። መጀመሪያ ራሳችን ምንድን ነው እያደረግን ያለ ነው? አንተ ስለ እህትህ ጉዳይ ተቆርቁረሃል ወይ? ስለ ወንድሞች ጉዳይ ተቆርቁረሃል ወይ? ወንድምህ ያለአግባብ በመታሰሩ በመንገላታቱ ተሰምቶሃል ወይ? ተሰምቶ ምን አደረግ? ልጆቹን ጠየቅ ወይ? እናቱን ጠየቅ ወይ? ሚስቱን አብሽር ያልክ ወይ? የሆነ ሰው ሲሞት ከዛ በኋላ የሞተውን ሰው የቲሞቹን ልጆቹን ተንከባከብክ ወይ? መስጅድ ሲፈርስ ለምን ይፈርሳል ብለህ ተንገበገብክ ወይ? አሰብክ ወይ? ከዛ በኋላ ነው ራሳችን በየቤታችን ያለውን ነገር ውስጣችንን ስንፈትሽ ከዛ በኋላ እንደ ኡማ ለውጥ እናመጣለን። አለዛ ግን ጠባቂዎች ሁነን እስከ መቼ ነው ይሄ መጅሊስ የሚስተካከለው ደረታችን ላይ እጃችን አስቀምጠን ብንል አንድ ሺህ ዓመት እንኳን አላሁ አዘወጀል እዚህ ምድር ላይ ቢያኖረን አንድ ሺህ ዓመት እንጠብቃለን፣ ለውጥ የለም። ምክንያቱም እኛ የለውጥ አካል ስላልሆን እኛ የለውጡ አካል ስላልሆን ሌሎች ለውጥ እንዲያመጡ ሌሎች እንዲፋለሙ
ሌሎች የሆነ ነገር እንዲሉ ስለምንጠብቅ። ስለዚህ የጠባቂነት መንፈስን ሰብረን መውጣት መቻል አለብን። የጠባቂነት መንፈስስ ካለ ድረስ ለውጥ ማምጣት አንችልም። ይሄ ከግምት ውስጥ መስገባት አለብን። ሌላኛው ነጥብ ለአላህ ተብሎ አውፉታ መደረግ አለበት፣ ሰደቃ ማብዛት አለብን። አውፉታ እስኪ በየአካባቢያችን አሁን ብዙ ጊዜ ሲታይ የነበረው የኢትዮጵያ ሙስሊሞች አጠቃላይ ስብስብ ብሎ አዲስ አበባ ያሉ ይመስል የሚያነጋግረንም የሚያስጮህንም አዲስ አበባ ያለው ጉዳይ ነው። የሌሎች አካባቢዎች ጉዳይ አፋር ያለው፣ ሶማሊያ ያለው፣ ኦሮሚያ አካባቢ ያለው፣ የሆነ ቦታ ያለው ምን ሆኗል? የግድ አዲስ አበባ ላይ ብቻ ነው ወይ ማዕከል አድርገን እንትን ማለት ያለብን? በሌሎች አካባቢዎች በምንኖርበት አካባቢ ነው። ባለፈው እንደነገርኳችሁ እኔ በአካባቢ ያለው ሙስሊሞች ጋር የምፈጥረው ጥሩ ግንኙነት ከዛ በኋላ እንደ ሀገር እንደ ማህበረሰብ ለውጥ እንዳመጣ ያግዘኛል። ስለዚህ በየአካባቢያችን ሰደቃዎች ተሰባስበን ምን ችግር አለው? ጅሙዓ ለምሳሌ ያክል ከሶላት በኋላ እየተሰባሰብን ብንበላ አንድ አካባቢ ያለን ሰዎች ምን ችግር አለው? ለጅሙዓ የሆነ ምግብ በየቤታችን የምንበላ ሰዎች ከዛ በኋላ ሰብሰብ ብለን እኛ ትንሽ የተወሰነ ቀምሰን ደግሞ ምግብ በልተው ለማያድሩ መሳኪኖች በየአካባቢያችን ብናበላ አይተናቸዋሉ? መሳኪኖችን በየአካባቢያችን እኛ ከጅሙዓ መልስ ገብተን ስጋ ማገኘን ሩዝ ማገኘን የተሰራውን ነገር እንበላለን። ከዛስ በኋላ ጦም ውለው ጦም ያደሩ ወገኖቻችን የሉም ወይ? መሳኪኖች የሉም ወይ? በየቤታችን በየጎረቤታችን ሃይማኖት አይለይም። መሳኪን ነው፣ ተርቧል፣ ችግረኛ ነው። ልናበላው፣ ልናጎርሰው፣ ልናጠጣው ይገባል። ስለዚህ እንደ ሀገር አቀፍ ደረጃ የአውፉታ መድረኮች መዘጋጀት አለባት። የግድ ረመዷን እስከሚመጣ መጠበቅ የለበትም። ለአውፉታ ለሰደቃ ረመዷንማ የግድ ሸይጧን ይታሰራል ባትለው የሚወሰውስ ሸይጧን የሚያደናቅፍ ምናምን ምናምን የለም፣ ይታሰራል። ስለዚህ አንተ ብቻን ስቀር እንዲህ እንዲህ ብለህ በቃ ምንም አማራጭ የለም፣ ወደ ኸይር ስራት ያላለ ከረመዷን ውጭ ያሉ ጉዳዮች ላይ የግድ የሆነ ችግር ሲከሰት አይደለ መሰባሰብ ያለብን ማልቀስ ያለብን። ቢያንስ በ15 ቀን በሳምንት አንድ ቀን አንድ አካባቢ ላይ ያለ ሰው ሊሰባሰብ ይገባል። እንደ ሙስሊም ማህበረሰብ መሳጅዶች አካባቢ የመወያያ መድረኮች፣ ከዛ ምግብ ሻይ ቡና ከተባለ በኋላ እንዴት ነው የሆነች እንትን ምንድን ነው የተፈጠረው ችግር፣ ሀገራችን ውስጥ እየተፈጸመ ያለው ጉዳይ ምንድን ነው ተብሎ አዌርነስ መፈጠር አለበት፣ ግንዛቤ መፈጠር አለበት፣ ብሬኖች መደረግ አለበት። ሌሎች ጭንቅላታችን ላይ የጫኑትን ሳናጣራ እየተሸከምን የምንሄድ ብዙ ሰዎች ነን። ስለዚህ ቆም ብሎ የሚያስቡ ሰዎች፣ ለማሰላሰል እድል የተሰጡ ሰዎች ይህን ነገር ከግምት ውስጥ በማስገባት ሊነጋገሩበት ይገባል የሚል ነው። ምናልባት ሀሳብ አለን ካላችሁ የምትሉ ሰዎች ሜሴንጀር ላይ አንድ ሁለት ሰው ላስገባ እችላለሁ። ካለው ሰዓት አንጻር አላኩል ያህል እዚህ ገብተው የሚሳደቡትን ተዋቸው። አላማቸው ምንም ፍላጎታቸው ምን እንደሆነ ስለማውቀው እኔ ያስተናግዳቸው፣ እኔ በቂ ነኝ ለነዚህ። ችግር የለውም፣ መልስ አትስጧቸው፣ እኔ አገኛቸዋለሁ። አድኝ የት አካውንታቸው እዚሁ ላይ ያለ አይደለ? ስለዚህ መልእክት መናገር የሚገባኝ ነገር ያሰናብተዋለኝ፣ እኔ ጋር እንደዚህ ያለ ቀልድ ስለሌለ ማለት ነው። ስለዚህ በዚህ በተነሱት ጉዳይ ላይ ሀሳብ አለ የምትሉ ሰዎች ካላችሁ በሀሳባችሁን ሌላው ቢሰማ ሀሳባችሁን ሌላ ቢጋራ ጥሩ ነው የምትሉ ወንድሞች እህቶች ካላችሁ አንድ ሁለት ደቂቃ ሶስት ደቂቃ መደወል ትችላላችሁ ማለት ነው። በተረፈ ግን እንዳጠቃላይ ለውጥ የሚመጣው በሌሎችን ሌሎችን በመጠበቅ አይደለም። እኛ የራሳችን ምንድን ነው ማድረግ ያለብን፣ እኛ ምንድን ነው የሚጠበቅብን ነገር የሚለውን ነገር መገንዘብ መቻል አለብን። እነዚህ ጥቅል ነገሮች ሁሉ ለተከፈተብን ችግር፣ ለተፈጸመብን ወረራ መውጫ መንገዶች ናቸው። ሌሎችን በመጠበቅ ሌሎችም እንትን የችግሮቻችን ማማኛ ሌሎችን እንደ ምክንያት ማድረጋችን አይጠቅምም፣ የሚያሻግር አይደለም የሚለውን ጉዳይ ነው ያነሳሁት። ምናልባት በርከት ያለ ሰዓት እንደወሰድኩ ይታየኛል። እንዳይበዛ ወሬ ሲበዛ ባህያ ይጫንም ይላሉ አባቶቻችን። ስለዚህ ለዛሬ የማስተላልፈው መልዕክት ይህን ነው። ነገ ከነገ ወዲያም ልክ እንደዚሁ በቀጣይ እየወጣን ሀሳቦች እንለዋወጣለን። በተቻለ መጠን ሀሳብ ያላችሁ ሰዎች በውስጥ ብታናገሩኝ አብረን በአንድ ስክሪን ሸር በማድረግ ወደ ሌሎች ሰዎች መድረስ እንችላለን። ይህንን ሀሳብ ለሌሎች ሸር በማድረግ አድርሱልኝ። አላሁ አዘወጀል ሀቂቃ እንደው ለኢስላም ብለው ከሚቆረቆሩት አላህ ያድርገን ነው ምለው። ምክንያቱም ብዙ ጊዜ ዒባዳ ራሱ የሚመጣው ያኔ ወደ አላህ ሶፍ መግባት የሚመጣው በራሱ አስተሳሰብ፣ እዚህ ጋር ውስጥ ባለ አስተሳሰብ በቃ ለምን እህቴ ትበደላለች፣ ለምን ወንድሜ እንደዚህ ይሆናል፣ እምነቱ አይደል? ስለዚህ እኔ ከእምነቴ በመራቄ ነው ወደሚለው ያመጣል።
ወደዛ ጎዳና ወደዛ እንድንደረደር ያግዘናል። ስለዚህ ይሄን ነገር ከግምት ውስጥ በማስገባት ነው ምናልባት የተናገርኩት ነገር የኔ የራሴ ያመንኩበትን ሐሳብ ነው። ስለዚህ ከዛ አንጻር ወሰዱት። ባረከላሁ ፊኩም። ምናልባት ወንድሞች እህቶች ብትደውሉ አስገባችሁ ነበረ። ለቀጣዮቹ እንደዚህ ያሉ ሀሳቦችን እያነሳ እንወያያለን። ለዛሬው ጨርሻለሁ። ሌሎች ሰዎች ይህን ሀሳብ እንዲያገኙት ሸር በማድረግ ተባበሩን። ለጊዜው ጨርሻለሁኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።